okay, how to joint product by product affect a product cost ነው ስለዚህ በፕሮዳክሽን ሂደት ውስጥ ብዙ አይነት ፕሮዳክቶች አሉ joint product ምንላቸው main product ምንላቸው by product ምንላቸው አሉ ስለዚህ joint product ምንለው the product which is produced two or more product produced on a simultaneous production process በአንድ ፕሮዳክሽን ፕሮሰስ ውስጥ ሁለትና ከዛ በላይ ፕሮዳክቶች የምናመርት ከሆነና እነዛ ፕሮዳክቶች high sales value relative high sales value ካላቸው ምን እንላቸዋለን joint product እንላቸዋለን በአንድ የፕሮዳክሽን ፕሮሰስ ውስጥ ሁለትና ከዛ በላይ ምርቶች ተመርተው የተመረቱት ምርቶች ግን ተቀራራቢ የሴሊንግ ቫልዩ ካላቸው joint product እንላቸዋለን አንዱ ግን በጣም ከፍተኛ ከሆነ ሶስት ወይም ሁለት ፕሮዳክት አምርተን አንደኛው ግን በጣም ከፍተኛ ሴል ቫልዩ ካለው ያ ሜን ፕሮዳክት ይባላል በጣም ትንሽ ሴል ቫልዩ ያለው ደግሞ ባይ ፕሮዳክት እንለዋለን ማለት so when joint products are produced or when there is a main product and by product the production cost of each product can be determined allocated in two ways let's joint product እና by product ላይ ስናወራ ሁለት ኬዞች አሉ if the selling price of the product is material ቀደም እንዳልኳችሁ የነዛ የሪላቲቭ ሴል ያመረትናቸው joint ፕሮዳክቶች ሊሆን ይችላል ሃይ ሴል ቫልዩ ካላቸውና ማቴሪያል ከሆነ አማውንታቸው ሪላቲቭ ሴል ቫልዩ ነው መጠቀም ያለብን በፐርሰንቴጅ በፕሮሬሽን ሬት እየሰራን ነው ኮስቱን አሎኬት ማድረግ ያለብን ነገር ግን if the selling price of the product is immaterial ለምሳሌ አንደኛው A ፕሮዳክታችንን በ100 ሺህ ነው የምንሸጠው B የሚባለው ፕሮዳክታችን ግን በ1000 ነው የምንሸጠው ስለዚህ ይሄ 1000 አሁን ኢማቴሪያል ይሆናል ከመጀመሪያው አንፃር ማለት በዚህ ጊዜ ደግሞ at the selling price less cost to sell completed and sale deducted the amount from the cost of main product ስለዚህ ይሄ ደግሞ እቺን 1000 ከ100 ሺህ ላይ እንቀንስና ለ99000 ኮስቱን ዲተርማይን እናደርጋለን ማለት ላይ በኤግዛምፕል እናያለን ስለዚህ ማቴሪያል ከሆነ ሪላቲቭ በሪላቲቭ ፐርሰንቴጅ ሜተድ መስራት አለብን ኢማቴሪያል ከሆነ ግን ሲምፕሊ ኢማቴሪያሎቹን አማውንት በማስወገድ ሌላውን ለማቴሪያል ሆኖ ዲተርማይን እናደርጋለን ማለት ነው ለምሳሌ an entity manufacture chemicals for use in agricultural industry so the production process require a mix of base chemicals followed by maturation process from which a main product A byproduct C are produced ስለዚህ በዚህ ማኒፋክቸሪንግ ፕሮሰስ ውስጥ ሁለት ፕሮዳክቶች አሉ ማለት ነው የተለያዩ ኬሚካሎችን በመጠቀም ባመረት ነው ፕሮዳክትስ A የሚባል ፕሮዳክት አለ then C የሚባል ፕሮዳክትን ፕሮዲዩስ አድርገናል the total cost of production run ይሄንን ሁለቱም ፕሮዳክቶች ለማምረት ለኬሚካል ኮስታችን ያወጣነው ነው 100,000 including direct cost and allocations of overhead አጠቃላይ 100,000 አውጥተናል so each production run produced A 5000 ሊትር ነው የተመረተው C 1000 ሊትር ነው የተመረተው ስለዚህ A main product ይሆናል ማለት ለምንድን ነው main product የሚሆነው አንደኛ ሊትሩ ከፍተኛ ነው ሁለተኛ ደግሞ ሴል ቫልዩ ስንት ነው 250,000 ብር የA ቫልዩ ኤን ሸጠን የምናገኘው ገንዘብ ስንት ነው 250,000 ብር ሲን ደግሞ ሸጠን የምናገኘው ስንት ነው 2000 ብር ነው ስለዚህ የሲ በጣም ዝቅተኛ ስለሆነ ሲ ባይ ፕሮዳክት ይሆናል የኤ ደግሞ በጣም ከፍተኛ ስለሆነና ብቻውን ሌላ ፕሮዳክትም ስለሌለ ኤ ደግሞ ሜን ፕሮዳክት ይሆናል ስለዚህ ቺ 100,000 ወጣችው ውስጥ ኤ ምን ያክል ይወስዳል and B ምን ያክል A ምን ያክል ይወስዳል C ምን ያክል ይወስዳል ነው ጥያቄው ስለዚህ ምንድነው የምናደርገው እንዳልኳችሁ ነው ኢማቴሪያል ነው አይደል ይሄ ፕሮዳክት እዚህ ጋር የምናየው ከA አንፃር ኢማቴሪያል በዚህ ጊዜ ምን እናደርጋለን in this example the cost to completed and settled by the product by product are negligible what is the cost negligible ማለት ኢማቴሪያል ነው ማለት the cost per liter produced for A the main product ስንት ይሆናል 19.6 ብር ይሆናል አንዷን ሊትር የA ኬሚካል ለማምረት 19.6 ብር እናወጣለን እንዴት ነው ያገኘነው አጠቃላይ ያወጣነው ወጪ ስንት ነው ለቶታል ኮስት 100,000 then
ሲን ከማግኘት ስንት ብር ነበር የምናገኘው? ቀደም ቀንሰን እንሰራለን ያልኳችሁ እዚህ ጋር ሲን ከመሸጥ ግን ስንት ነበር የምናገኘው? ሲን ከመሸጥ የምናገኘው ስንት ነው? 2000 ነው። ስለዚህ ይሄንን 98000 ለ5000 የኤ ሊትሩ ስንት ነው? 5000 ስለሆነ ለ5000 ስናካፍለው ያንዳንዷን የኤ ኬሚካል ለማምረት ያወጣነው ወጪ ስንት ይሆናል ማለት ነው? 19.6 ይሆናል ማለት ነው። ለምሳሌ እንደዚህ ቢሆንስ joint cost allocation ይሄም ተመሳሳይ the production process cost 300,000 ቢሆን አጠቃላይ ከነ ኦቨርሄዱ it makes a base chemicals to produce ሁለት ፕሮዳክቶችን ነው A እና C የሚባሉ ፕሮዳክቶችን። አሁን ሪላቲቭሊ ምን አላቸው ማለት ተቀራራቢ ዩኒት አላቸው። A 5000 ሊትር ነው የተመረተው፣ C 4000 ሊትር ነው የተመረተው። ሴል ቫልዩአቸው ደግሞ የA 250,000 ነው፣ የB 400,000። በዚህ ጊዜ ደግሞ ይሄንን 300,000 እንዴት ነው አሎኬት የምናደርገው? በመጀመሪያው ሜትር። ምክንያቱም it is material አይደል? 4000 እና 5000 በጣም ትልልቅ ቁጥር ናቸው። እዚህ ጋር የምናየው የገንዘብ ሴል ቫልዩአቸው ትልቅ ነው። ስለዚህ እንደቀድሙ ቀንሰን ሳይሆን የምንሰራው ፕሮሬሽን እንሰራለን ማለት ነው። ምን ነው የምናደርገው? ከA ስንት ነው የምናገኘው? 250,000። ከC ስንት ነው የምናገኘው? 400,000። ስለዚህ የሁለቱን ስንደምረው ስንት ይሆናል? 650,000። አጠቃላይ Aንም Cንም ከመሸጥ የምናገኘው ሴል ቫልዩ 650,000። ስለዚህ ምን እናደርጋለን? የA ለመስራት 250,000 ሲካፈል ለሁለቱ ድምር ለ650,000 ሲባዛ አጠቃላይ ያወጣንባቸው ወጪ ስንት ነው? 300,000። ስለዚህ ለA የወጣው ወጪ ስንት ነው ማለት ነው? 115,385 ይሆናል። የCን ደግሞ ለማግኘት 400,000 ሲካፈል ለሁለቱ ድምር ሲባዛ ያወጣንባቸው ወጪ 300,000 ዜን ስንት ይሆናል? 184,615። ስለዚህ ፐር ዩኒት ለማግኘት ለተመረተው ምርት ማካፈል ቀላል። 115,000 ለ5000 184,000 ለ4000 እናደርግ የA ኬሚካል ፐር ዩኒቱ 23 ብር ከ07 ሲሆን የC ኬሚካል ፐር ዩኒቱ ደግሞ ፐር ሊትሩ ደግሞ 46.16 ይሆናል ማለት ነው። ስለዚህ በዚህ መልክ እንሰራለን ማለት ነው። ሌላኛው ኮስት ኢንክሉድድ ፍሮም ኢንቨንተሪ ቅድምን ካወራነው በተጨማሪ ኢንቨንተሪ ኮስት ላይ መካተት የሌለባቸው ነገሮች አሉ። ለምሳሌ አብኖርማል ኮስት ምን ነው? አብኖርማል amount of wastage of material or because of labor ሊሆን ይችላል or because of other production cost። ሁለት አይነት ዌስቴጆች አሉ በፕሮዳክሽን ፕሮሰስ፣ ኖርማል ዌስቴጅ የምንላቸው እና አብኖርማል የምንላቸው። ሶ ኖርማል የምንለው the cost is the normal spoilage or normal rework ሊሆን ይችላል። it can happen based on efficient operation production process ነው። efficient በሆነ በፕሮዳክሽን ፕሮሰስ እኛ ምንም አይነት ስህተት ሳንሰራ በፕሮዳክሽን ፕሮሰሳችን በአግባቡ እየሰራን የሚፈጠር ዌስቴጅ የሚፈጠር ስፖይሌጅ የሚፈጠር ሪወርክ ከሆነ ኖርማል ስለሆነ ኤክስፔክትድ ስለሆነ ኢንቨንተሪ ኮስት ውስጥ ይገባል። አብኖርማል ግን ከሆነ በእኛ ስህተት ማስተካከል በምንችለው አቮይደብል በሆነ ኮንትሮለብል በሆነ ምክንያት የሚመጡ ዌስቴጆች ሪወርኮች እና ሌሎች ወጪዎች ግን አብኖርማል ስለሆኑ ማስወገድ እየቻለን ስለሆነ ኮስቱ ኢንከር ያደረግነው it does not be included on the inventory ማለት ነው። ሌላኛው ስቶሬጅ ኮስት አለ። those costs are necessary during the production process before a further production stage። ስለዚህ ስቶሬጅ ኮስት ሁሉም ስቶሬጅ ኮስት ኢንቨንተሪ ኮስት ውስጥ አይገባም። ነገር ግን ያ ስቶሬጅ ኮስቱ ሮ ማቴሪያሎችን አስቀምጠን ከዛ ለማምረት የምንጠቀም ከሆነ ስቶሬጅ ኮስቱ የኢንቨንተሪ ኮስት አካል ይሆናል። ነገር ግን የተመረተውን ያለቀውን ምርት የምናስቀምጥበት መጋዘን ኪራይ ሊሆን ይችላል። ኦሬዲ ካለቀ በኋላ መጋዘኑ ስለሆነ ካለቀ በኋላ እዛ መጋዘኑ ስለሆነ የምንከተው ለሱ የምናወጣው ወጪ ስቶሬጅ ኮስቱ ግን የኢንቨንተሪ ኮስት መሆን አይችልም ማለት። ሌላኛው አድሚኒስትሬቲቭ ኦቨርሄድ that does not contribute to bringing in ሌላኛው ለሴሊንግ ኤንድ አድሚኒስትሬቲቭ ፐርፐዝ ብለን ለአድሚኒስትሬቲቭ ወጪ ያወጣነው የህንጻ ኪራይ ሊሆን ይችላል፣ ሌሎች ኦቨርሄድ ኮስቶች ሊሆን ይችላሉ፣ የሰራተኞች ደሞዝ ሊሆን ይችላል። እነዚህ ሁሉ ወጪዎች ኢንቨንተሪ ኮስት መሆን አይችሉም ማለት። ሌላኛው ሴሊንግ ኮስት። ለምን ሴሊንግ ኮስት ኢንከር የምናደርገው ሴሊንግ ኮስት ኢንከር የምናደርገው ባይ ዲፎልት ምን ካረገ በኋላ ነው? ምርቱ ከተመረተ በኋላ። ስለዚህ ሴሊንግ ኮስት ከኢንቨንተሪው አካል አይሆንም ማለት። ኦኬ
ኔክስት ኮስት ፎርሙላ የሚለውን ነው የምናየው። በዚህኛው ደግሞ የምናየው ምንድነው how inventory cost it can be determined ነው። ኢንቨንተሪ ኮስትን እንዴት ዲተርማይን እናደርጋለን ነው። ሶ ቤዚካሊ አራት የኢንቨንተሪ ኮስትን ዲተርማይን የምናደርግባቸው ሜቶዶች አሉ። ስፔሲፊክ አይደንቲፊኬሽን ሜቶድ፣ ፈርስት ኢን ፈርስት አውት ሜቶድ፣ ዌይት አቨሬጅ ሜቶድ ኤንድ ላስት ኢን ፈርስት አውት ሜቶድ የምንላቸው አራት አሉ። እነሱንም እናያለን ማለት ነው። So specific identification method የምንለው these costing methods of inventory it can be used when the inventories are not ordinarily interchangeable or they are unique ማለት ነው። ዩኒክ ኔቸር በማግኘት በመኖሩ ምክንያት ለዛ ኢንቨንተሪ እርስ በርሳቸው ኢንተርቼንጀብል የማይሆኑ ከሆነ አንዱ ኢንቨንተሪ ሌላውን ኢንቨንተሪ የመተካት የማይችል ከሆነ የየራሳቸው ካራክተሪስቲክስ ካላቸው ኢንቨንተሪ ኮስቱን ዲተርማይን ለማድረግ የምንጠቀምበት ኮስቲንግ ሜተድ ምን መሆን አለበት ማለት ነው? ስፔሲፊክ አይደንቲፊኬሽን ሜተድ መሆን አለበት ማለት ነው። ለምሳሌ ቤት የምንሰራ ከሆነ 10 ቤት በተለያየ ሰው ዲዛይን፣ በተለያየ ሰው ፍላጎት፣ በተለያየ ሰው የቦታ መጠን መሰረት ቤት ልንሰራ እንችላለን። ስለዚህ የነዚህን የ10 ቤቶች ቤት እየሰራን የምንሸጥ ከሆነ በእነሱ ፍላጎት መሰረት ከሰራን ኢንዲንግ ኢንቨንተሪ እና ኮስት ኦፍ ጉድስ ሶልድ ልንሰራ ከተፈለገ የተሸጠው ካልተሸጠው ስፔሲፊካሊ መለየት አለበት። አንዱ ቤት አንዱ ሊተካ አይችልም። አንዱ አይተም አንዱ ሊያረጋ አይችልም። ስለዚህ ኢንቨንተሪ ኮስቱን ኢንዲንግ ኢንቨንተሪውን እና ኮስት ኦፍ ጉድስ ሶልዱን ዲተርማይን ለማድረግ በምናስብ ጊዜ ስፔሲፊክ አይደንቲፊኬሽን ሜተድን ተጠቅመን መለየት አለብን ማለት ነው። ሌላኛው when there are large numbers of item inventory that are ordinarily interchangeable or replace ኢንተርቼንጀብል የሆኑና አንዱን መተካት የሚችል ከሆነ ደግሞ በብዛት የምንጠቀመው ፈርስት ኢን ፈርስት አውት ኤንድ ዌይትድ አቨሬጅ ኮስቲንግ ሜተድ ይሆናል ማለት ነው። ዌይትድ አቨሬጅ ኮስቲንግ ሜተድ ይሆናል። ምንድናቸው የሚለውን እናያለን። ስለዚህ ፈርስት ኢን ፈርስት አውት ስንል አደን ኢንዲኬተድ ቀድመው የገቡ ኢንቨንተሪዎች ቀድመው መሸጥ አለባቸው ነው። ቀድመው ስለዚህ ፈርስት ኢን ፈርስት አውት ቀድመን የገዛናቸው ቀድመን ያመረትናቸው ምርቶች ቀድመው መሸጥ አለባቸው ነው ፈርስት ኢን ፈርስት አውት የምንለው። ስለዚህ ኮስት ኦፍ ጉድስ ሶልድ የሚሆነው ቀድመው የገቡት ቀድመው ይሸጣሉ። ስለዚህ ለነሱ ያወጣነው ወጪ ኮስት ኦፍ ጉድስ ሶልድ ነው። መጨረሻ የገቡት ደግሞ ኢንዲንግ ኢንቨንተሪ ኮስት ይሆናል ማለት ነው። ዌይትድ አቨሬጅ ደግሞ ስንል ቀድሞ የገባ ያልገባ የለም ኢንተርቼንጀብል መሆን ስለሚችሉ ምን ማድረግ እንችላለን? ሰማፕ እያደረግን ኮስታቸውን ያወጣነውን ኮስት እየደመርን አቨሬጅ ዩኒት ዌይትድ አቨሬጅ ዩኒት ኮስት እየደመርን መስራት እንችላለን ነው ዌይትድ አቨሬጅ። ይሄንን በዚህ ቶፒክ ጋር በተያያዘ የሰራሁት ቪዲዮ አለ ፋንዳሜንታል አካውንቲንግ 1 ፋንዳሜንታል አካውንቲንግ 2 ላይ ኢንቨንተሪ ሚል ሴክሽን አለ ኢንቨንተሪ ሚል ቪዲዮ አለ። ያንን ብታዩት የበለጠ እዛ ጋር ብዙ ማብራሪያ አለ። then last in first out ሜተድ ደግሞ የምንለው ላስት ኢን ፈርስት አውት መጨረሻ የገዛነው ነው ቀድመን የምንሸጠው። ለምሳሌ አንድ ኢንቨንተሪ መስከረም ላይ ገዝተናል፣ አንድ ኢንቨንተሪ ደግሞ ጥቅምት ላይ ገዝተናል። ስለዚህ ቀጣይ ወር ሽያጭ ቢመጣ መጀመሪያ መሸጥ ያለበት ላስት የገባው ጥቅምት የገባው ነው መጀመሪያ መሸጥ ያለበት። ይሄ ግን በአይኤፍአርኤስ ፕራክቲካብል ስላልሆነ ፐርሚትድ አይደለም፣ የተፈቀደ አይደለም። ስለዚህ በአይኤፍአርኤስ የተፈቀዱልን ሶስቱ ናቸው ማለት ስፔሲፊክ አይደንቲፊኬሽን first in first out እና weighted average costing method ምንላቸው ማለት ነው። So an entity shall use the same cost formula for all inventory having a similar nature and used to the entities. ተመሳሳይ ኔቸር ካላቸው ኢንቨንተሪዎቹ ተመሳሳይ የሆነ የኮስቲንግ ሜተድ ልንጠቀም እንችላለን ማለት ነው። So if the inventory with different nature use different cost formula may be justified. የተለያየ ኔቸር ካላቸው ለምሳሌ የተወሰነ ኢንቨንተሪያችን ኢንተርቼንጀብል ነው፣ ስለዚህ ፊፎ እንጠቀማለን። የተወሰነ ኢንቨንተሪያችን ደግሞ ኖት ኢንተርቼንጀብል ከሆነ ደግሞ ለሱ ለብቻ ስፔሲፊክ ልንጠቀም እንችላለን። ስለዚህ እንደየኔቸሩ የምንጠቀመው ኮስቲንግ ሜተድም ሊለያይ ይችላል ማለት ነው። ኦኬ ኔክስት ኔት ሪያላይዛብል ቫልዩ ሜዠርመንት ነው የምናየው። ሶ ከዚህ በፊት በነበሩት ነገሮች ላይ ዲስከስ እንዳደረግ ነው estimated of net realizable value inventory ስንል it is based on the most reliable evidence available at the time estimated are made of the amount on which the inventory are expected to realized ያለንን ኢንፎርሜሽን ሁሉ ተጠቅመን ምንድነው የምናደርገው? ይሄን ኢንቨንተሪ ብንሸጠው
ምን ያክል expected realized expected ምን ያክል ማግኘት እንችላለን ምን ያክል realize ለማድረግ expect እናደርጋለን የሚለውን ምንገመገምበት ነገር ግን less cost to sale የመሸጫ ዋጋውን ልናወጣ የምንችለውን የመሸጫ ዋጋ መቀነስ አለብን ማለት when measuring net realizable value for inventory invoice in the foreign currency the currency which the inventory will be sold is used በተለያየ በፎሬን ከረንሲ ከሆነ የምንሸጠው ያ የሸጥንበትን ከረንሲ ነው ለዚህ ለኔት ሪያላይዘብል ቫልዩ የምንጠቀመው ማለት ነው ሌላኛው ራይት ዳውን ኦፍ ኢንቨንተሪ ቱ ኔት ሪያላይዘብል ቫልዩ ስለዚህ አንድ ኢንቨንተሪ ኮስት የወጣበት ኮስት የገዛንበት ዋጋ አለ then net realizable value አለ ኤስቲሜት ያደረግነው ማለት ነው based on mostly available በሆነ ኤቪደንስ ተጠቅመን ብንሸጠው ይሄን ያክል ሪያላይዝድ እናደርግ እንችላለን ብለን ያሰብነው አማውንት ስለዚህ ኮስቱን እናያለን ኔት ሪያላይዘብል ቫልዩን እናያለን ሎወሩን ነው የምንወስደው ምክንያቱም ኢንቨንተሪ ኦልዌይስ ከኔት ሪያላይዝ ኮስቱ ከኔት ሪያላይዘብል መብለጥ የለበትም but if the cost is greater than the net realizable value የኢንቨንተሪው ኮስት ከኔት realizable value በላይ ከሆነ ያቺ ልዩነቷ ምን መደረግ አለባት ራይት ዳውን መደረግ አለባት ኢንቨንተሪው መቀነስ አለብን በልዩነቱ ማለት so inventory are write down when the net realizable inventory is less than the cost of inventory ማለት net realizable ከኮስቱ ሲያንስ ወይም ኮስቱ ከኔት realizable value ሲበልጥ inventory write down መቀነስ አለበት ማለት inventory are not to be carried in excess amount expected to be realized from a sale or use ነው በምንም ታምር inventory financial statements ስናስቀምጥ ወይም ኮስቱን ዲተርማይን ስናደርግ ከኤክስፔክትድ realizable በላይ ሊቀመጥ አይገባም ለምሳሌ 50 ብር አውጥተንበት ከሆነ expected realizable value 30 ብር ከሆነ ምክንያቱም ይሄን expected realizable value determine የምናደርገው based on our current available information ተጠቅመን የተለያዩ estimation methods ተጠቅመን ብንሸጠው 30 ብር ይሸጣዋለን እጃችን ላይ ግን ኮስቱ 50 ብር ስለዚህ የሁለቱ ልዩነት 20 ብሩ ራይት ዳውን መጥፋት አለበት መቀነስ አለበት so the write down amount is the difference between the cost of inventory and the net realizable value is expensed immediately in the profit or loss in the period which is write down this occurs ስለዚህ ልዩነቱ directly expense ሆኖ profit or loss statement ወይም ደግሞ income statement ላይ መካተት አለበት ማለት ነው so inventory are write down to net realizable value item by item ሊሆን ይችላል ብዙ inventory ካለን ለየብቻ write down ልንሰራ እንችላለን ወይም ደግሞ ተመሳሳይ group nature ካላችሁ ደግሞ የሁሉንም አጠቃላይ net realizable value ሰርተን ከኮስታቸው ጋር ከሁሉም ኮስት ጋር ነጻጽረን በዛ መልክ ራይት ዳውን ልናደርግ እንችላለን ማለት so adjusting inventory to lower cost or net realizable value ልክ ይሄንን ስናውቅ በኮስቱና በኔት realizable value ልዩነት እንዳለ ስናውቅ በዚህ መልክ ጆርናል ኢንትሪ መዘግባለን ማለት to reduce the value of inventory to the net realizable value that is the lower than the cost recorded in the company's record ስለዚህ ለምሳሌ ቀደም እንዳለው የ20 ብር ልዩነት loss on inventory and inventory ብለን እዚህ ጋር ክሬዲት እናደርጋለን ማለት but sometimes there may be reversal of write down በኔት realizable expectation ምክንያት write down ያደረግነው inventory ምን ልናደርገው እንችላለን reverse back ሊደረግ ይችላል when subsequent assessment of net realizable indicated that the circumstance that lead the previous write down inventory below cost no longer existed so the previous write down of inventory it must be reversed መሆን አለበት ወይም reversal entry መስራት አለብን ለምሳሌ አምና የሰራነው አለ estimation net realizable estimate ሰራነው ዘንድሮ ደግሞ ስንሰራ በጣም ኔት ከኔት realizable ከአምናው ጋር የተለያየ ከሆነና ያ ራይት ዳውን የሆነ ኢንቨንተሪ መመለስ የሚችል ከሆነ ያቺ 20 ብሯ ምን እናደርጋለን እንመልሳለን ለምሳሌ 50 ብር ነው አምና አንደኛው ኮስቱ 50 ብር ሆኖ ኔት realizable value 30 ብር ሆኖብናል ስለዚህ 20ዋን ራይት ዳውን አድርገናል ዘንድሮ ደግሞ ድጋሚ ስንገበግም 50 ሆኗል ስለዚህ አምና ራይት ዳውን ያደረግናትን
ዘንድሮ ምን ማድረግ እንችላለን ሪቨርስ ኢንትሪ መስራት እንችላለን ማለት ነው ሪቨርስ ኢንትሪ ስንሰራ ኢንቨንተሪውን ዴቢት እናደርጋለን በ20 ለምሳሌ ሎስ ኦን ኢንቨንተሪ ቫሉዌሽን ደግሞ ባለፈው ዴቢት ያደረግነውን አሁን ክሬዲት እናደርጋለን ማለት ነገር ግን ራይት ዳውን ማድረግ ሪቨርስ ኢንትሪ ማድረግ የምንችለው ራይት ዳውን እስካደረግነው ድረስ ብቻ እስከ 20 ብር ብቻ 30 ብር 40 ብር ብለን ከዛ በላይ ከፍ ማድረግ አንችልም ማለት So the amount of write down the reversal is limited to the amount of original write down. እስከ write down እስካደረግናት amount ብቻ ነው reverse ማድረግ የምንችለው. So that the new carrying amount of the lower of cost and the revised net realizable value ማለት የኢንቨንተሪ cost the lower of the cost and the net realizable value ኔቱ ይሆናል net realizable value ይሆናል ማለት አዲሱ የኬሪንግ ቫልዩ ኦፍ ኢንቨንተሪ ነገር ግን ሪቫይዝ ስናደርግ ራይት ዳውን እስካደረግናት አማውንት ብቻ ከዛ በላይ ሪቫይዝ ማድረግ አንችልም ሌላኛው ኮስት ኦፍ ፐርሼብል ፕሮዳክት ኢዝ ካልኩሌትድ ዩዚንግ ብዙ ጊዜ ፐርሼብል የሆኑ ፕሮዳክቶች የሚበላሹ ለምሳሌ የታሸጉ ምግቦች ሊሆን ይችላል መድኃኒቶች ሊሆን ይችላል ኦር ፋሽን የሚያልፍባቸው ነገሮች ሊሆን ይችላል እነዚህ አይነት ኢንቨንተሪዎችን የምናመርትና የምንሸጥ ከሆነ መጠቀም ያለብን የኢንቨንተሪ ሲስተም ምን ይባላል ፊፎ እንለዋለን ፈርስት ኢን ፈርስት አውት ቀድሞ መውጣት አለባቸው ቀድሞ ይገቡ ቀድሞ መውጣት አለባቸው ምክንያቱም በቆዩ ቁጥር ፐርሼብል ሊሆኑ ስለሚችሉና ኤክስፓየርድ ሊሆኑ ስለሚችሉ ማለት ሌላኛው the weighted average or specific identification method cost used for all other inventory weighted averageዎችን እና specific identification እንደ ኔቸር ቀደም እንዳልኳችሁ specific identification የምንጠቀመው not interchangeable ከሆነ ነው weighted average ደግሞ ለማንኛውም justify ባደረግነው ልክ መጠቀም ይችላል perishable ከሆነና expired የሚያደርጉ ከሆነ ግን ግዴታ ፊፎን መጠቀም አለብን ማለት So presentation and disclosure በዚህ በአይኤስ 2 ላይ ሌላው ደግሞ የተገለጸው ነገር ምንድነው እንዴት ነው ኢንቨንተሪ ፕሬዘንት የሚደረገው ምን ነገሮች ናቸው ዲስክሎዝ መሆን ያለባቸው ነው so an entity shall disclose the following with regard to inventories so the accounting policy ከኢንቨንተሪ ጋር ያለን accounting policy በሙሉ ምን መደረግ አለበት adopted in measuring inventory including cost formula እንዴት ነው ኢንቨንተሪ ሜጀር ያደረግነው ፊፎ አቨሬጅ ኦር ስፔሲፊክ ነው የተጠቀምነው እንዴት ነው የሚለው በስተክል መገለጽ አለበት the total carrying amount of inventory and the carrying amount classified appropriate to entity የኢንቨንተሪው አጠቃላይ carrying value financial statement ላይ የሚቀመጥበት total carrying value and appropriate የሆነ classification ከተለያየ መንገድ እነዚህ ሁሉ ምን መደረግ አለባቸው ፋይናንሻል ስቴትመንት ላይ ዲስክሎዝ መደረግ and the amount of inventory which is recognized and expensed during the period ከኢንቨንተሪ ለምሳሌ በራይት ዳውን ሊሆን ይችላል በተለያየ ምክንያት ወደ ኤክስፔንስ የተቀየሩ የኢንቨንተሪ አማውንቶች ካሉ እነዛን ሪኮግናይዝ ማድረግ አለብን ዲስክሎዝ ማድረግ አለብን ሌላኛው ኢምፔርመንት ሎስ recognition and reversal in profit or loss ማለት ቀደም እንዳየነው ኢንቨንተሪውን ኢምፔርመንት እንሰራለን ሎስ የሚያጋጥመው ከሆነ ያንን ሎስ ዲስክሎዝ ማድረግ አለብን ሪቨርስ ካደረግነው ወደ ሪቨርስ መመለስ አለብን ማለት ሌላኛው the total carrying amount of inventory pledged or guaranteed as a security for liability if any ነው ኢንቨንተሪውን አሲዘን ብድር ተበድረንበታል ያም መገለጽ አለበት sometimes አንዳንድ ጊዜ ብዙ ኢንቨንተሪ ካለን ያንን እንደ ማስያዣ ተጠቅመን ብድር ልናገኝበት እንችላለን ስለዚህ እንደዚህ አይነት ኬዝም ካለ ፋይናንሻል ስቴትመንት ላይ በስተክክል ሪፖርት ማድረግ አለብን ማለት ነው ስለዚህ አጠቃላይ IAS2 የሚነግረን ይሄንን ነው ስለዚህ በመጨረሻ ደግሞ የምናየው ከጋፕ እና IFRS ጋር ያላቸው ልዩነት ምንድነው የሚለው ስለዚህ ሲሚላሪቲያቸውን ስናይ ጋፕም IFRSም both method primarily based accounting for inventory cost ሁለቱም ኢንቨንተሪ ቤዙ ኢንቨንተሪ ሜዠር የምናደርገው based on its cost both define inventory define የሚያደርጉበት መንገድ ማይለያይ asset held for sale in the ordinary course of the business and in the production process consumed እናደርገው ወይም ሰርቪስ ልንሰጥበት ያዝነውን asset መሆኑን በዴፊኒሽን ዙሪያ ጋፕ እና IFRS ልዩነት የላቸው ሌላኛው the cost of inventory comprise all expenditure ሌላኛው ደግሞ IFRS ጋፕ
ለኢንቨንተሪ ኮስት ዲተርማይን የሚሆነው ኢንቨንተሪው ሬዲ እስከሚሆን ድረስ የወጡትን ወጪዎች ድረስ ብቻ ሬዲ ከሆነ በኋላ ለሽያጭ ብቁ ከሆነ በኋላ የሚወጡ ወጪዎች ኢንቨንተሪ ኮስት ውስጥ አይካተቱም የሚለው በዚህም ይስማማሉ ዜን ሴሊንግ ኮስት ኢንቨንተሪ ኮስት ውስጥ መግባት የለበትም ይሄም የሚስማሙበትና ሲሚላር የሆነ ነው በጋፕና በአይኤፍአርኤስ ሴሊንግ ኮስት are excluded from the cost of inventory as are most of storage cost and general administration cost ማለት ምንም አይነት ሴሊንግ ኮስት አድሚኒስትሬቲቭ ሊሆን ይችላል ሴሊንግ ኮስት ሊሆን ይችላል ሌሎች ማኔጀሪያል ኮስቶች ሁሉ ኢንቨንተሪ ኮስት ውስጥ መግባት እንደሌለባቸው ሁለቱም ይስማማሉ ሲግኒፊካንት የሆነ ዲፈረንስ ደግሞ አላቸው የመጀመሪያው ቀደም እንዳልነው ሊፎ በአይኤፍአርኤስ አይፈቀድም ጀስቲፋብል አይሆንም ለየትኞቹ ፕሮዳክት በስተክክል ልንጠቀምባቸው እንደምንች ፕራክቲካብልም አይደለም IFRS ግን if you want you can use FIFO ሚል ኦፕሽን አለው ማለት ሌላኛው consistent cost ወይም ደግሞ the same cost formula must be applied in all inventory similar in nature used in entity IFRS ላይ ኢንቨንተሪው ተመሳሳይ ኔቸር ካለው similar costing method መጠቀም እንችላለን ነገር ግን formula for inventory similar in nature ይሄ ጋፕ ላይ ግን በኔቸር ባይመሳሰሉም ተመሳሳይ አይነት ኢንቨንተሪ ኮስት እንድንጠቀም ሪኳየር ያደርገናል ማለት ይገፋል ሌላኛው ኢንቨንተሪስ carried at a lower cost or market ነው እዚህ ጋርስ IFRS ላይ ከሆነ ግን ኢንቨንተሪ carried at a lower cost or net realizable value ስለዚህ ጋፕ ላይ ከማርኬት ጋር ነው የምናነጻጽረው ኮስቱን net realizable IFRS ላይ ደግሞ ከnet realizable value ጋር የምናነጻጽረው ማርኬት ስነ it is defined a replacement cost ነው ማርኬት ኮስት ስነ ይሄን ኢንቨንተሪ አሁን ብንተካው ነው ማርኬት ኮስት ኮን replacement no net realizable value ደግሞ ስነ it is defined as estimated selling price less cost to sell ስለዚህ ኢንቨንተሪ ኮስትን ሜጀር በመናረግበት ጊዜ ጋፑ ሎወር ኮስት ኦር ማርኬትን ሲሆን የሚያነጻጽረው ከዛ ከሁለቱ ትንሽ ነው ይወስዳል አይኤፍአርኤስ ላይ ደግሞ ኮስቱንና ኔት ሪያላይዘብል ቫልዩ ስለዚህ በኮስትና በጋፑ ማርኬትን ሲወስድ አይኤፍአርኤስ ደግሞ ኔት ሪያላይዘብል ቫልዩ ይወስዳል ማለት ሌላኛው ልዩነታቸው ቅድም እንዳልነው ሪቨርሳል ኦፍ ኢንቨንተሪ ራይት ዳውን ነው ሶ ኤኒ write down of inventory to the lower cost and the market created a new cost base subsequently cannot be revised በጋፕ መሰረት ኮስቱንና ማርኬቱን አነጻጽረን ኮስቱ በመብለጡ ምክንያት ራይት ዳውን ያደረግነው ኢንቨንተሪ በምንም ምክንያት ሪቨርስ መሆን አይችልም ሪቫይዝድ ማድረግ አንችልም ወይም ሪቨርስ ኢንትሪ መስራት አንችልም IFRS ግን ቀደም እንዳየነው previous recognized impairment loss are reversed up to the amount of original impaired loss when the reason for the impairment no longer existed ስለዚህ ኢምፔር የሚያደርግበት ከዚህ በኋላ ሌላ ሪዝን የለም ሪቨርስ ማድረግ እንችላለን እስከ ራይት ዳውን እስካደረግነው ድረስ ማለት ኦኬ ይሄን ይመስላል ውድ ቤተሰቦቼ ኔክስት ሌሎች ቶፒኮችን ይዤላችሁ እመጣለሁ እስከዛው ላይክ ሼር ሰብስክራይብ ማድረግ እንዳይረሳ